እሁድ ሆኖ ተገናኘን። እንደምን ቆያችሁ? እንኳን ለብርሃነ መስቀሉ አደረሳችሁ። የብርሃንና የፍካት ዘመን እንዲያደርግልን ይመኛል ባላገሩ። ቸር ተመኝ ነው ነገሩ። ለዛሬም የተለያዩ ተወዳዳሪዎችን ይዘን መጥተናል። በመደበኛ የዝግጅት ሰዓታችን እሁድ 8 ሰዓት ነገር ግን በልዩ የመስቀል በዓል ዝግጅት ባላገሩ ምርጥ በየሳምንቱ እሁድ ከ8 ሰዓት ጀምሮ የሚቀርብ ዝግጅታችን ነው። ለአዲስ አበባና ለዙሪያ ተሳታፊዎች ኑ ተወዳደሩ፣ ችሎታችሁን ግለጡ፣ በዳኞች እየተዳኛችሁና እየታገዛችሁ ለቁም ነገር ብቁ፣ ህዝብም ችሎታችሁን ይይ ብለን ብንጠራም ከክልል ተወዳዳሪዎች ዛሬ መጥተዋል ናፍቆት ባታቸው መሰል። በየክልሉ ግን እንመጣለን ማስተዋቂያ ነግረን አሰምተን። ምዝገባውም እንደቀጠለ ነው። ባላገሩ ምርጥ በዚህ አመት ልዩ ልዩ ነገሮችን እንግዲህ በየጊዜው ግዜ እየጠበቀ የሚገልጣቸው እጅግ ብዙ ነገሮችን ይዟል። ከዚህ ሁሉ ብዙ ነገር እናምናችኋለን እና አብረናችሁ ልንሰራ እንፈልጋለን ደግሞም ከልዩ ነገሩ ንቋደስ የምትሉ ድርጅቶች በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት ማዓዛ ደሳለኝ ህንጻ 14ኛ ፎቅ እየመጣችሁ ወይም ደግሞ በስልክ ቁጥሮቻችን እየደወላችሁ መነጋገር እንችላለን። ባላገሩ ምርጥ በባላገሩ ቴሌቪዥን ልዩ የመስቀል በዓል ዝግጅታችን ይቀጥላል። ነቃነቃ ባላገሩ ቴሌቪዥን። ሰላም እንዴት ነህ? ሰላም። እንኳን አደረሰህ። እንኳን አብሮ አደረሰን። ሁለት ደቂቃ አለ፣ ቆንጆ አድርገህ ተጫውተው። እሺ። ማን ብዬ ልሰይምሽ? ምኑን ትቼ ማልበልሽ? ፍጹም ድንቅ ልጅ ነሽ፣ ድንቅ ልጅ፣ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ። አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ? ምኑን ትቼ ማልበልሽ? ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ? ምኑን ትቼ ማልበልሽ? ፍጹም ድንቅ ልጅ ነሽ። ጥቁር ሐር መሳይ ነው ጸጉርሽ፣ በትከሻሽ ወርዶ አልብሶሽ። ያሰልካካ ፍንጫ በጠይም መልክሽ ላይ የውበት ቅርጽ ይዞ አርጎሻል የበላይ። ማን ብዬ ልሰይምሽ? ምኑን ትቼ ማልበልሽ? ፍጹም ድንቅ ልጅ ነሽ። ቆንጆ ነው፣ ቆንጆ ነው። እንደ አንደኛ ዙር ኦኬ። ይሄንን ዘፈን መምረጥ ግን ብዙ ጊዜ ነው የወጣ የእንትን ያለ ነገሮች፣ ሬንጃቸው ሰፊ የሆኑ ነገሮች ውድድር ላይ ይጠበቃሉ። ለመጀመሪያ ዙር ምንም ችግር የለውም ይሄን ዘፈን ይዘህ መምጣት፣ ምክንያቱም በተወሰነ እርከን ውስጥ የሚሰራ ነው ይሄ አይደል? የወጣ በጣም የወጣ ነገር የለውም። የአንድን ሰው አቅሙን ሙሉ ለሙሉ የምናይበት ዘፈን አይደለም። ግን እንደዛም ሆኖ ግን በደንብ በሚያዝናና ሲሰማው ሰው ደስ በሚለው አይነት ተጫውተዋል። በጣም ቆንጆ ጉሮሮ አለ። መስራት የሚኖርብህ ነገሮች ይኖራሉ እንጂ ቀለሙ በጣም ደስ ይላል። አዝያዝያምህም በጣም ደስ ይላል። ወድጀዋለሁ። ቆንጆ ነው በጣም። ጥሩ የድምፅ ቁጥጥር ነው። የፒች ችግር የለውም። በተወሰነ ትንሽ ጉልበት ለመጠቀም ስትሞክር ትንሽ ሊወጣ ብሎ የተመለሰ ነገር ነው እንጂ ያለው የዚህን ያህል የሚያስከፋ አይደለም። እንደ አንደኛ ዙር ቆንጆ ነው። ጥሩ ነው የሰራኸው። ሪትም እየቆጠርክ ስራ ጥሩ ነው። እንደ አንደኛ ዙር ጥሩ ነው። ቆንጆ ነው።
ጥሩ ነው የተነገሩት ነገሮች እንዳሉ ናቸው። ይሄ ዘፈኑ የሚፈትን አይደለም ብዙ አንድ ሁለት አይነት ዜማ ነው ያለው። አንደኛው ማንብዬ ልዘይምሽ ከዛ ወደ ላይ ያለቻው ብዙ ፈተና ያለው ግን ድምጽ ላይ ምልክት ያሳያል። አንደኛ ልጅነ ብዙ ኤክሰርሳይዝ ማድረግ ይፈልጋል። ዘፈኖች በደንብ ማዳመጥ ትልቁ ነገር ምንድነው? አዳምጠ ከፍ ያለው የሚፈትንን ነገር ባንተ ስታይል የሚመጣውን ዘፈን መጫወት። እነዚህ ነገሮች ብታደርጋቸው ጥሩ ናቸው። ምልክት ግን አለው ጥሩ ነገር ነው ያለው። ሰርታል ከዚህ በፊት ሌላ ቦታ የመጀመሪያ ነው ውድድር በርታ ቆንጆ ነው ነው ጥሩ ነው በርታ። ሄኖክ አበበ ያው ሄኖክ አበበ ሌላ ሄኖክ አበበ ልናገኝ ነው ማለት ነው አይደል? ቢጫ ተስፋ ባለው አረንጓዴ ከኋላ አረንጓዴ ያለው ቢጫ ባረንጓዴ ማለት ነው ዛሬ። እሺ thank you እሺ ተነስተለኝ ሰላም ነው እንኳን አደረሰ እንኳን አብሮ አደረሰ። የተሰጠ ሁለት ደቂቃ አለ እንስማ። ሞታደል አድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ሞታደል አድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ውበትሽ አይዞ አይዞ ትንሽ ወረድ ብለህ ጀምራለሁ። ሞታደል አድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ሞታደል አድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ውበትሽ ኩራዜ ይበራል ከቤቴ ጠረንሽ ፈውስ ነው የፍቅር እመቤቴ። ጉሮሮህን ረፍ ረፍ እያልከው ነው? አይ ትላንት ስለሆነ ኤክሰርሳይዝ እንትን ያደረኩት ያው ሳምንት አልሞላኝም በርካ ተመዘገብኩ እና ትላንት ማታ ነው የተደጠው ማጣዋት ነው የተደወለልኝ። ለነገሩ ድምጻይ ሰው አሁን መንገድ ላይ ብታገኘው ጥሩ አርጎ መጫወት አለበት። እንደ ከዜሮ አይጀመርም ከተመዘገበ ጀምሮ ባለ ጊዜ ውስጥ ዘፈን ድምጽ አይደርስም ዘፈን ቢደርስም። አይ ኤክሰርሳይዝ አይ ድምጽ መዘጋት ነው የሚለውን ለማሳወቅ እንጂ አይ ምክንያቱ እንደሱ ሳይሆን መሆን ያለበት በቃ በተፈጥሮ ባለ እንትን ላይ ያሉ ችግሮች አሉ። በቃ እንደዙሩም ነው መዘጋጀት ሌላ ነገር ነው ግን ያለው ነገር እሺ እንትና እና ዛሬ እሺ ቀይ ነው እሺ አመሰግናለሁ። ተነስተለኝ እንኳን አደረሰሽ። እንኳን አብሮ አደረሰ። ከየት አካባቢ ነው የመጣሽው? ስምሽ ማን ይባላል? የማንን ዘፈን ነው የተዘጋጀሽው? እሺ ትዝታ ፈንታዬ ይባላለሁ። የመጣሁት ከደጀን ነው። የተዘጋጀሁት ባስቴር አወቀ እንዲያው ያለ ስም ነው። እሺ መቀጠል ይችላል። እንዲያው ያለ ስሜ ስም ሲሰጠኝ ዞሮ በየደረሰበት ሲያጣጥለኝ ኖሮ እንዲነች እንዲያነች ሲለኝ መክረም አንሶ አይነው ጥቶ መጣን ደሞ ተመልሶ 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 ያወራ ጀመረ አንጃና ግራንጃ የዘንድሮ ደሞ የሚለውን እንጃ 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 አስከፋችኝ አለኝ አሳምሞኝ ሄዶ የወራት ደካሜን ባንድ ጀንበር ነዶ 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 ራሱ በድሎኝ ራሱ አለቀሰ ባሉባልታ ፈረስ ሀገር አደረሰ
ራሱ በደሎኝ ራሱ አለቀሰ ባሉ ባልታፈረስ አገር አደረሰ ባሉ ምንድነው መሰለሽ ችግሩ አንደኛ የዘፈን እንዴት ነው መስፈን የሚቻለው የሚለውን ኮንሰፕቱ ከሱ ይጀምራል ማለት ይሄ የሆድ ድምጽ የሚባል ነገር አለ የጉሮሮ ያፍንጫ ምናምን እንደዚህ የሚባሉ ነገሮች አሉ እሱን ማወቅ ይፈልጋል ሌላው በጣም ይሄ መንፈሳዊ የሆነ የመዝሙር ጫናዎች በጣም እሱም ጎልቶ ይታያል እዛ ውስጥ በጣም የቆየሽ ይመስላል ለረጅም ጊዜ ሶ ከዛ ወጥተሽ ስትመጪ የዛም ቶን ይስማኛል እዚም ላይ ትክክል ነኝ ሶ እሱ ነገር ደሞ በለምምድ ማውጣት አለብሽ ምክንያቱም መንፈሳዊውና ዓለማዊውን ማደባለቁ ልክ ስላል ሆነ የሱ ችግር አለ ግን መሰረታዊ አሁን ላይ እዚ ያቀረብሽው ነገር ላይ ያለው ችግር ምንድነው ከሆነ ቅኝት ተነስተሽ እየቀየረ ሌላ ቅኝት ውስጥ ነው የገባሽው ራስሽ ላይ ሜጀር ራስሽ እየጨመርሽ ሄደሽ መውጣቱን ላስት ያቀጥሽ ድረስ ማለት ነውና ድምጽ አለሽ ምንም ጥያቄ የለውም ግን አዘፋፈንሽ በልምድ የታገዘ አይደለም እሱ ነው ትልቁ ችግሩ እሱ ነው እሱ መስተካከል አለበት ትንሽ ስራ ይፈልጋል ይሄ ነው የታየ ይለኔ እንደውም ከደጀን ስትይኝ እኔ ሌላ ነበር የጠበቅኩት ከዛ አካባቢ በጣም ብዙ ዘፋኞች ወጥተዋል ብዙም ደግሞ በተለይ የአማርኛ ሙዚቃዎች የሚሰሙበት ቦታዎች አካባቢ ናቸው እና እንደ ድምጽ አለሽ ግን መጀመሪያ ላይ የነበረው የፍርሃት ነገር አለ ድምጽሽ ይንቀጠቀጣል እነዚህ ነገሮች ካሉ ውድድር ላይ ውጤቱ የሚሆነው በሰራሹ ልክ ነው ማለት ነው ስለዚህ ፍርሃቱ መኖር የለበትም እኛ እንደ ማንኛውም ድምጻይ እንደ ሙዚቃ ያባለን ውቀታችን በቃ ቁጭ ብለን መስማት ነው እንደዛም እንደምታስተላልፊው ማየት ይፈልጋል ስለዚህ ይሄን ያህል ዝግጅት አድርገሽ አስበሽበት ከመጣሽ ፍርሃቱ ምን ያደርጋል ፍርሃቱ ራሱ በድምጽ ላይ ተጽኖ ያሳድራል ስለፈራሽ ስትንቀጠቀጪ ድምጽሽ ላይ ያስታውቃል ጉልበት አለው ምልክት አለው ጥሩ ነገሮችን ሰምቻለሁ እኔ በግሌ ግን እነዚህ ነገሮች ዘፈንም ተመርጦላቸው ደግሞ ከተዘፈኑበት ፍርሃቶቹ ከተወገዱ ጥሩ ነገር ልታመጪ ትችያለሽ ስለዚህ እነዚህ ነገሮች መውጣት አለባቸው እና ዘፈንም ደግሞ ምርጫሽን በደንብ ደግሞ ራስሽን የሚገልጽሽን ነገር በደንብ ብታደርጊው ጥሩ ነው ድምጹ አለ ፍርሃቱ መውጣት አለበት ሴቶች ደግሞ በጣም ጠንካራ ተወዳዳሪ መሆን አለባቸው ከወንዶቹ ጋር ስለዚህ ይሄንንም ማሳየት ያስፈልጋል ስለዚህ ከዛ አካባቢ እንደመጣ ሰው ለኔ ብዙ ነገር ጠብቃለሁኝ ችግር የለውም በድምጽሽ ላይ ዳኝነቱን አብረና ያለን ደጀን እንደ ነው ደና እንኳን አደረሰሽ ያንቺ በጣም ጠንካራ ጥሩ ነገር ልንገርሽ ያስቴር አወቀን ዘፈን ብዙ ሰዎች በጣም ለሆሳስ ድምጽ አርገው ሸውደው መስራት ሲፈልጉ አንቺ ደግሞ በሙሉ በጉልበት ለመስፈን ተነሳሽ በቃ እሱ ጠንካራ ነገር ነው ይፈልገ ከዛ በኋላ የረጋጋፉ ነገሮች ቢኖሩም እሱን ነው መቀጠል ያለብሽ ወደ ኋላ እንድትመለሽ አሁን አንቺ ተመለሰሽ በፋልሴቶ በጣም በሆነ ብቻ በሳሪው ከዚህ ተሻለ እንደምሳሪው ያስታውቃል ጉሮሮሽ ግን እኛ ከመናገራው አስተያየት ተነስተሽ ይሆናል አቅም ከምናምን በደንብ ከወድ ድምጽ አውጥተሽ በጉልበት መጫወት ፈለክሽ የተወሰነ ነገር ምንድነው የቅኝት ቁጥጥር ሳይሆን የሜጀርሽን አለመወሰን የለም ለምሳሌ ከፍ ብለሽ ጀመርሽ ከዛ ከፍ ይያለው ይሄደ ሲሄድ ላንቺ በጣም አስቸጋሪ ሆነብሽና የሆነ ሰዓት ላይ ዳገት ሆነ ቀጣልሽ ግን ስትጀምሪ ቀስ ብለሽ ብትጀምሪ ወረድ ባለ ቀስ ማለት ቮሊዩም አይደለም ከሜጀር ወረድ ብሎ ብትጀምሪ ኖሮ የሚወጣው ላይ በጣም ተዝናንተሽ ትጨርሽ ነበር እሱ ነው ገጣሚ ነሽ ግጥም ትሰሪያለሽ በጣም ቆንጆ ነው እሱ ያው ተጨማሪ ነገሮች ሁሉ ተጨማሪ ናቸው ይጣቀማሉ ስለዚህ የራስሽን ግጥምና ዜማ ምለሰሪት ቻለሽ ወደፊት ግን በቃ አንድ ቀድም አረግ የሚያለሽ የድምጽሽ መቆራረጥ የፍርሃቱ ብቻ አይደለም ለኔ ከፍርሃቱም ሳይሆን ድምጽሽ ላይ ራሱ የመቆራረጥ ነገር አለው እሱ በትንፋሽ አጠቃቀም የሚጠፋ ነገር ነው ስለዚህ በደንብ መስራት አለብሽ እንደ ሐኪም ተዛዝም ነው የሰጠንሽ እሱን በደንብ ሰርተሽ ትመጪ ጥሩ ነው ጥሩ ጉልበትና ጥሩ ነገር ደሞ አለ ቢጫ ስለዚህ
በጣም መስራት አለብሽ። የተሳሳትሻቸው የዛሬ ስህተቶች የሆኑትንም ታቂያለሽ። ቢጫ ከኋላው ቀይ ባለው ማስጠንቀቂያ አልፈሻለሽ።